እንኩላሌ አንተን አይደለም ሰይፉ ተረጋጋ። አይ አናቴ እንኩላል ስለሚመስል እንዳትጠኝ አትጨነቅ። እኔ ጺም ያለው እንቁላል አልበላ። እንዴ ዘፈን ደሞ ወጣ አለ። እንዴት ነው እሱ? ትልቅ መነጋገር ይሆናል። ያንተ ዘፈን ነው ትልቅ መነጋገር ይሆነው? አይ ጥሩ ነው፣ እንኳን ደስ አለ። ምንድነው ረዙ? አግብቻለሁ አግብቻለሁ። እይ ተረጋጋ። ምን ሆነ ነው? እኔ እኮ ዘፈኑን ዝፈንልኝ አለመልኩ። ረሱን ነው የጠየቅኩ። ረሱን ብቻ ንገረኝ። አግብቻለሁ። በቃ ወዴት ነው የምትሄጂው? ወደ ቤት ነው። ማዬ ሳታኮርፈኝ ቶሎ ልሂድላት። ሰው ለራት የሚከታጠረው ለምንድን ነው? ራት ለመብላት ነው። ራስ ልጋብዝሽ አልከኝ፣ አስፈቅጄ መጣሁ። በላን ራት ቀጠርኩሽ፣ በላሽ፣ ከዛ ወደ ቤት በቃ። አዎ ያናደደ ጉዳይ ምን እንደሆነ አልገባኝም፣ እና መብላት አልነበረብኝም። ከላይ ስትታይ ያራዳ። ለመሆኑ የምትለብሽውን ልብስ ማን ነው የሚገዛልሽ? እማዬ ናት የምትገዛልኝ። ከአንቺና ከእናትሽ በእድሜ ማን ይበልጣል እንዴ? ምን አይነት ጥያቄ ነው? እማዬ ናቷ ሳት በልጫት ማቀር ከዘመንሽ በጣም የቀደምሽ ፋራ ነሽ። በየቤት ራሳ ሳያልፍብሽ በጊዜሽ አስቸኝኝ። ቻው። ስትስቂ በጣም ታምሪያለሽ። ደረቅ ብዙ ሰው ይለኛል። አሁን ሊድ ትሰጠኛለህ? ምን ስጠኝ? ሊድ ዝም ብሎ መሄዳል እንዴ? ጋብዙ ክፍያ ክፍያ ነው። ምንም ያልከው ነገር የለም። አንደኛ ሪትም አልጠበቅም፣ ሁለተኛ የግጥሙ ሬንጅ ማለት ምን አባታ ትመስላለች? ሬንጅ ሬንጅ ምት እኔ አስፋልት ልሰራ ነው የመጣው? ልዘፍን ነው እንጂ ዝም ብለሽ እንዲ መንጣጣት ነው? ምን አባታ ስላለች? ስማ ተመለከትክ አይደለም እንዴ? አለች እንጂ እዚህ ዳኞች ሰት ያዝም መብላ እንትን ትላለች እንጂ ምን አባቷ ቅላት አለ? ሬንጅ ምናምን ትለኛለች። ምናባት ምናምን የሚለው ነገር ለግዘት ተዋለ። እሺ ሰማኛለ። ምን አባቷ ስልክ አይደለም? ምን አባቷ ወንድ ቤት ላለች ደግሞ ሄጅ ዛ ወንድ ምሽ ፈልጊ እንጂ አባቷ ነ ዚህ ለባላ የለመደች እዚህ መታ እዚህ አፍ አትከፍትብኛለች። ምን አውቃለሁ እኔ? እኔማ ምንም ችግር የለ ከዚህች ንቅንቅ አለን እኮ ይሄ እዚህ አለ አልወጣም አልኩ። ግድ የለ አትምጡ እናንተ፣ ችግር የለም አልወጣም። ምን አባቷ ነው ታሞ ነበር? ኧረ በጠና ታሞ ነበር። በጠና ታሞ ነበር። ሐኪም ቤት አልወሰዳችሁት? ኧረ ወስደናል። አይዞህ። እና ከዚህ በኋላ ምንም መፍትሄ የለም ማለት ነው? ለምን? ለሱ ሞተ እኮ ለቅሶ ላይ ይመጣል። ምን ነበር የታመመው? ያው ኩላሊት ነበረበት፣ ጉበትም ነበረበት፣ ሳምባ ነገርም ነበረበት። እሱማ አዳም ነበረበት። እዳም ነበረበት። እኔ ትንሽ ፍራንክ ነበረኝ እሱ ጋር። እሱ ጋር ግን ችግር የለው፣ ከፈጣሪ ያገኘዋል። ለነገሩ ፈጣሪ ስለምናስቸግር እናንተ አላችሁ፣ እናንተ አላችሁ፣ እናንተ ትሰጡኛላችሁ አይደል? ለቅሶ ደስ ነው የመጣው። አዎ ውጣ። እሺ አዝኛለሁ እኮ። በርሜል የሆነ በርሜል ነገር አወጡ፣ የሆነ ነገር ዝም ብዬ ነው የማያቸው። እኔ ልብስ እናጥብ አይደለም ያሉኝ እነዚህ ሰዎች። በርሜል ነገር አወጡ፣ ሳፋ ነው ሳፋ አሉኝ። ሳፋ ነገር አወጡና ልጅቷ ውሃ ጨምራ በሳፋ ውስጥ ማጠብ ጀመረ። ልብሱ በጣም ነው ኡ ብዬ ነው ያዘንኩት። ማሽንስ እያለ የልብስ ማጠቢያ ማሽን እያለ በእጅ ማጠብ ልብስን? ኧረ ኢትዮጵያውያን ተመከሩ፣ ኧረ ተመከሩ፣ ኧረ ተመከሩ። ልብስ ማጠቢያ ማሽን ፕሬስ የሚደረግ በቃ፣ ነጭ ልብስ ስታጥቢ ፕሬስ፣ ሲያደርቅ ፕሬስ፣ ካለው ፀሐይ ላይ ማሽን እያለ በእጅ መፈተግ። በጣም ነው ያዘንኩት። መብረቅ እንደመታው ሰው ወክ ነው ያልኩት። በቃ መኝታ ቤቴ ገብቼ ድህነታችን በቃ ምን ያህል ድህነታችን እንዴት በቃ ልብስ እንዴት በእጅ ነው ያጠበችው ልጅቷ። አሳዘነችኝ። አወስ ላይክ በቃ ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ። በቃ አንተ በየቀኑ ጥፍሬን ሞርድልኝና ቀለም ቀባልኝ አለች። በጣም ነው ያዛገች። እሱ ሳያንስ ደግሞ የትም ዞራ መታ ማታ ማታ እግሬን እጠብልኝ የምትለው ነገር። አንተ ጥፍሯ እንዴት ባቱ እንደሚያስጠላ የኔ ግራ ይሻል። ባለፈው ደግሞ አክስቷ ቤት ሄደን ማለት ነው የአክስቷ ልጅ ዳይፐር ካልቀየርክ ምን ማለት ነው? ልጁ ደግሞ ህፃን እንዳይመስል እንደዚህ ቆልሉት። እንዴት አባቱ እንደሚገባ
አንድ ቀን ጸጉር ጸጉር በጣም ያስጠላል። ግን ያህያ ግን የፈረስ ግን የፈረስ ግን የሚመስለው የመግዲ ግን ነው የመግዲ ግን የመግዲ ግን በእናትህ በብቷን ተመጭ እሱ ነገር በጣም ያስጠላል። ጸጉር ጸጉር አው ጸጉሩ አፍክ ነው በእናትህ ጂንስ አስገባው ሁሉ የሚወድቅብኝ። ባለፈው መግዲ ጓደኛዋ ከጓደኛዋ ጋር ተኝቻለሁ እሷም ተብሳት ይችላል እንጀራ ባለፈው መግዲ መግዲ ዞራለች መግዲ መግዲ ኳላ መግዲ ኳላ ልጅ መግዲ ኳላ ልጅ መግዲ ኳላ መግዲ ኳላ ልጅ አሁን ገባው እኔ ምላችሁ ግን የረዱ ምግብ ቤት ከታሸገ ረዱ የታሸጉ ምግቦችን ብቻ ነው የምትሸጠው ማለት ነው። እኔ ምልሽ ውሩ ቆይ የአዲስ አመት እቅድሽ ያለማወቅ ሌቭልሽን ከፍ ማድረግ ነው እንዴ? ቻንድራ ትላንት ያልከውን ነገር እያሰብኩበት ነበር እና ሞስኛለሁ። ምኑን? ልጆች ልጆች ስማ በእኔ በኩል ቢያንስ አራት ልጆች እንዲኖሩኝ ወስኛለሁ። አራት ልጆች ነው ያልሽው? አዎ አራት ልጅ ማን ሲጠብቅ ይውላል? አንተ ወነተሽና ሂጂ አዛ ምን ትላል አንቺ ነሽ ያልሽው ሂጂ ሂጂ ቅንቅና ምን ትመስል እንግዳ አስጠብቁኝ። በሙሽራው ጋር ሞዘ ዘፈን ቀጅራለ ሁላችሁ በሞራል ባካችሁ ያሆ ያሆ አሆ ያሆ ጀራስሽ ጉዳይ ቀጅራ ጀራስሽ ጉዳይ ጀራስሽ ጉዳይ። ሰፊ ሱሪ፣ ጠባብ ኮት፣ ትንሽዬ ኮፍያ፣ ግብዳ ጫማ፣ በአለባበሱ በሁኔታውና በስሜቱ ምንም ሳይናገር አስቆናል፣ ቀልባችንን ገዝቶታል። ከግማሽ ክፍለ ዘመን በፊት የተሰራ ቢሆንም ትውልዶችን በኮሜዲ ፍቅር የጣለ ሰው ነው። የታመመች እናቱን ለማቆየት በሰባት ዓመቱ ከታናሽ ወንድሙ ጋር መንገድ ላይ እየደነሱ ፐርፎርም እያደረጉ ገንዘብ ለመሰብሰብ ይሞክሩ ነበር። የሚበላው አቶ ብዙ ችግር አሳልፏል። አንዳንዴ ከባድ ጊዜ የሚፈትነን ምርጡ ጊዜ እየመጣ ስለሆነ ነው። ሊነጋ ሲል ይጨልማል አይደል የሚባለው? የሰው ልብ ከማሸነፉ በፊት ራሱን ማሸነፍ ነበረበት። ስኬታማ አርቲስት ሆነ፣ ገንዘብ ውድ በነበረበት ዘመን ሚሊዮነር ሆነ። ታውቁታላችሁ፣ ቻርሊ ቻፕሊን ይባላል። እሱን ለማስመሰል የሚሞክሩ ሰዎች በየልደት ፓርቲውና በየፌስቲቫሉ አታውቁ። ሌላውን ተዉት። አሜሪካ ካሊፎርኒያ ውስጥ ቻርሊ ቻፕሊንን የማስመሰል ውድድር ተዘጋጀና እስኪ እዚህ እንዳለው ስለማያውቁ እኔም ልወዳደር ብሎ ተወዳደረ። አስገራሚው ነገር 27ኛ ወጣ። ኦሪጂናሉ ቻርሊ እሱን ባስመሰሉ 26 ሰዎች ተበለጠ። የዚህ ዓለም ስኬት መነሻው መድረሻው ራስን መሆን ነው። ቻርሊ ራሱን ስለሆነ ሚሊዮኖች እሱን ለማስመሰል ዛሬም ይጠራሉ። ታሪኩ እንዲሰራላችሁ የምትፈልጉት በጣም የምታደንቁት ስኬታማ ሰው ካለ ኮመንት አድርጉ። ከአንድ ወዳጄ ጋር ስናወራ በቀደም ቁርስ እየበላሁ ነው ምናምን አለኝ። ምንድን ነው የምትበላው ምናምን አልኩት። ያው እንግዲህ እዚህ ያለን ሰዎች እናፍቃለን፣ ምን እንደሚበሉ ምን እንደሚጠጡ አንዳንድ ጊዜ ሀገር ቤት ያሉ ሰዎች እንጠይቃለን። እና ሽልጦ እየበላሁ ነው ምናምን ደነገጥኩ። እኔ ድሮ ነው ማውቀው ሰዎች ሽልጦ ሲበሉ። ስቲል ኢትዮጵያ ውስጥ ሽልጦ ይበላል ብዬም ገምቼም አላውቅም እኔ። በዛ ላይ ምንም ኑትሪንት ቫሉ ምንም ኑትሪሽን ለኑትሪሽን ምንም የሚጠቅም ነገር የለውም ሽልጦ። ዛሬ የሚያገሬ ሰዎች ሽልጦ በመብላት ኑሯቸውን ሲገፉ ሳይ በጣም ነው ማዝነው። እስከ መቼስ ሽልጦ እየተበላ ይኖራል? የድህነታችን እኮ አንዱ ትልቁ ማሳያ እኮ ሽልጦ መመገባችን እኮ ነው። ቁርስ፣ ምሳ፣ እራት ሽልጦ እንደ እስከ መቼ ድረስ? እኔ በጣም ነው የገረመኝ። ስቅጥጥ ነው ያለኝ። ስቅጥጥ ደነገጥኩ። ስልኩን እንደገና እንትን ብዬ እውነት ሽልጦ ነው ያልከኝ አልኩት። አዎ ሽልጦ ነው አለኝ። አዘንኩ። በጣም በጣም ያዘንኩ። ወይዘሪት አላገባሽም ብዬ ዘይት እንፈልግ ወይስ አለ አለ? አዎ ስልክ ወስደሻል ማለት ነው። አሁን አንቺ የስነ አእምሮ እንትን ነሽ፣ ስለ የስነ ልቦና እንትን ነሽ። ጓደኛሽ ላይ ተጽዕኖ አትፈጥሪ ብትቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ? አዎ የሚፈልገውን ታውቂያለሽ። እና ወዲያው ነው የምትሰጪው? ማን ነው ወዲያው ትረጃዋለሽ ትረጃዋለሽ መልስ የምትሰጪው ለማለት ፈልጌ ነው። እንዴት አሰባችሁት? እኔ መልስ ቶሎ ሰጫለሁ አይደል?
ቡና ስፕሪስ ብለሽ እንደማዝ ማለት ነው። ቡና ስፕሪስ ነው ይጣጣው እንደ ማለት ነው እንጂ ሊያ ለማና ቤት ብዬ የቲጄልና ገር ዘመድ አዝማዳላውቅ ሰው የሌለኝ ባገር አንቺ ነሽ ጨረቃ ልቤን ምታውቂ። አምቧዝ ቢደር ዘቢደር አምቧዝ ቢደር ዘቢደር አምቧል አማሎ ሸይ ግደር በቃ ዘፈኖችስ ሰላላም ብቻ የተዘፈነ ነው ማለት ነው? አይ ስለበለም አው ሊላማ ነው ደሳ ፈሪው የገበሬው ደሳ ፈሪው